በኦሮሚያ ክልል ለህዳሴ ግድብ ግንባታ ከወጣቶችና ሴቶች ሊግ አደረጃጀት ከ544 ሚሊዮን ብር በላይ ለመሰብሰብ መታቀዱ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁን ተጀምረዋል። ከዜናዎቹ ጋር አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። ወደ ቀዳሚ ዜናችን አልፋለን። በዓመት ከአንድ ጊዜ በላይ በማረስ የምግብ ሉዓላዊነታችንን አስተማማኝ በሆነ መልኩ ለማረጋገጥ የምናደርገው ጥረት እየተሳካ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የዘንድሮ የበጋ መስኖ ስንዴ አምና ከሰራነው በብዙ ይበልጣል፣ እስካሁን የተገኘው ውጤትም እጅግ አመርቂ ነው ብለዋል። በዓመት ከአንድ ጊዜ በላይ በማረስ የምግብ ሉዓላዊነታችንን አስተማማኝ በሆነ መልኩ ለማረጋገጥ የምናደርገው ጥረት እየተሳካ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በሁሉም መስክ የምናደርገው ጥረት የብልጽግና መሰረት ይጥላል ብለዋል። በኦሮሚያ ክልል በበጀት ዓመቱ ለህዳሴ ግድብ ግንባታ ከወጣቶችና ሴቶች ሊግ አደረጃጀት ከ544 ሚሊዮን ብር በላይ ለመሰብሰብ መታቀዱ ተገለጸ። የክልሉ የወጣቶችና ሴቶች ሊግ አደረጃጀቶችም የህዳሴው ግድብ ግንባታ እስኪጠናቀቅ የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉም ተናግረዋል። መሀሪ አለሙ ተጨማሪ አለው። ኢትዮጵያውያን የእንሰራዋልና የይቻላል መንፈሳቸውን የሚገልጹበት ነው የታላቁ የኢትዮጵያ የህዳሴ ግድብ። ታዲያ የተለያዩ የግንባታ ምዕራፎችን እየተሻገረ የሚገኘው ግድቡ ከፍጻሜው ለመድረስ የኢትዮጵያውያንን ቀጣይነት ያለው ተሳትፎ ይጠይቃል። በኦሮሚያ ክልል የሚገኙ የተለያዩ ወጣት አደረጃጀቶችም ለህዳሴ ግድቡ ግንባታ ተሳትፏቸውን አጠናክረው እንደሚቀጥሉ ነው የሚናገሩት። በሚቀጥለው ዓመትም ደግሞ ከዚህ በላይ ይህን ሰፊ የሆነ እቅድ አቅደን ባለን ወጣቶች ላይ በስፋት ንቅናቄን በመፍጠር ትልቅ አፈጻጸም ለመፈጸምና አባይ ግድባችንን ወደ መጨረሻው ላይ ደርሶ ስላለ ይህንም ጨርሰን ሰፊ አፈጻጸም ለሀገራችን ደግሞ ትልቅ ስፓይናል ኮርድ ያህል የሆነ ትልቅ ፕሮጀክት ሜጋ ፕሮጀክት ነው እና ይህን ነገር ደግሞ አሁንም ወደ ወጣቶች ወርደን ይህ ግድብ የወጣቱ መሆኑን አዌርነስ በመፍጠር ወጣቱ የኔ ነው ብሎ እንዲሰራ ወጣቶች ላይ እንሰራለን ማለት ነው። በተለያየ ጊዜ ለህዳሴ ግድብ አስተዋጽኦ እናደርጋለን። ይሄኛው ደግሞ የመጀመሪያው በትልቁ በ3 ሚሊዮን የመጀመሪያ የገዛሁት ነው እና የራሳችን ነው በሚል የራሴ ነው በሚል ነው ይሄንን የማደርገው ማለት ነው። ሁሉም እንደኔ እንደዛ አድርጎ እንዲሰራ እንዲያግዝ እፈልጋለሁ ማለት ነው። የክልሉ ወጣት አደረጃጀቶች የተለያዩ የህብረተሰብ ክፍሎችን በማቀናጀት በተያዘው በጀት ዓመት ከ544 ሚሊዮን ብር በላይ ለመሰብሰብ ስለማቀዳቸውም ነው የተገለጸው። ባለፈው በጀት ዓመት ሊጉ ከ397 ሚሊዮን ብር በላይ ስለማሰባሰቡም እንዲሁ ሊጊን ደርገጎታ ፊ ዱበርቶታ እርገ ዋንጫ የኦሮሚያ ወጣቶችና ሴቶች ሊግ የህዳሴ ግድቡ ዋንጫ ከተነሳ በኋላ በተነሳሽነት ሰፊ እንቅስቃሴ ሲያደርጉ ነበር። ዋንጫ ከተሸኘ በኋላም ሊጉ 397 ሚሊዮን ብር ማሰባሰብ ችሏል። አሁንም እያሰባሰበ ነው። ወጣቶችና ሴቶችን የህዳሴ ግድብ ግንባታ እስኪጠናቀቅ እንደ ትላንቱ ተሳትፏቸው ተጠናክሮ እንዲቀጥል ጥሪ ያቀርባለሁ። በቀጣይ 3 ወራት ለህዳሴ ግድቡ ግንባታ ልዩ ተሳትፎ የሚደረግበት የንቅናቄ መርሃ ግብርም ይፋ ተደርጓል። የግድቡን ግንባታ በስኬት ለማጠናቀቅ የወጣቶች ሚና ከፍተኛ መሆኑን ተጠቁሟል። ወጣቶች በሁሉም መስክ ድርሻቸው ትልቅ ነው። በሀገሪቱ ለውጥ እንዲመጣና ለውጡም ጸንቶ እንዲቀጥል የእናንተ አስተዋጽኦ የጎላ ነው። አሁን ይህንን አስተዋጽኦ በኢኮኖሚው እንዴት እንደግመዋለን የሚለው ዋናው ጉዳይ ነው። ስለዚህ የህዳሴው ግድብ እንዲጠናቀቅም የእስካሁኑን ጥንካሬያችሁን ልትቀጥሉበት ይገባል። ለህዳሴ ግድቡ ግንባታ የላቀ ተሳትፎ ላደረጉና ከክልሉ የተለያዩ አካባቢዎች ለተውጣጡ አደረጃጀቶችና ግለሰቦች የእውቅና መርሃ ግብር በባቱ ከተማ ተካሂዷል። ወጣቶች ከጥገኝነት አስተሳሰብና ከመንግስት ስራ ፍለጋ ስሜት ተላቀው በራሳቸው ስራ ፈጣሪ እንዲሆኑ የቴክኒክና ሙያ ተቋማት አዎንታዊ ሚና እንዳላቸው የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። በጎፋ ዞን ዛላ ወረዳ የጋልማ ኮንስትራክሽንና ኢንዱስትሪ ኮሌጅ ስራ ጀምሯል። ዮሐንስ ፍስሐ። ከዚህ
ወጣት ካርዞ ሙታ በጎፋ ዞን ዛላ ወረዳ ጋለማ ከተማ ነዋሪ ነው። እንደ ወጣቱ ገለጻ ከሆነ ከዚህ ቀደም በዲፕሎማ ደረጃ ትምህርት ተምሮ የነበረ ቢሆንም ስራ ማግኘት ግን ቀላል ሊሆንለት አልቻለም። አሁን ላይ እንደሱ አይነት ያከባቢው ስራት ወጣቶች የሙያና ክህሎት ስልጠና እንዲያገኙ የኢንዱስትሪ ኮሌጅ ተከፍቶላቸዋል። ይህም መደረጉ ለነወጣት ካርዞ አዲስ የመለወጥ ተስፋን እንዲሰንቁ አድርጓቸዋል። ከዚህ በፊት ሌላ ቦታ ሄደን ተቸግረን ስንማረው አሁን ወደ አካባቢያችን ስለመጣ በጣም ደስ ብሎናል። ያለውን ስራትን አሁንም ተምሬ ጨርሻለሁ። ቀጣዩንም ለመማር እንፈልገው እዚህ ቅርብ ስላለ ውጤቱን እዚህ አሻሽ እዚህ እማራለሁ ብዬ እመታለሁ። ስራት ነበርኩ ተምሬ የተወሰነ 12 ክፍል ጨርሼ እንደገና ሁማን ሪሶርስ ማናጅመንት በዲፕሎማ ጨርሼ ነበረ። አሁንም የፈለኩት ፊልድ እሱ አልነበረም። በቃ አሁን አካባቢያችን ጥሩ ፊልዶች ስለመጡ እሱ መርጬ ተምሬ ሌላ ለውጥ ማምጣት እፈልጋለሁ። የጋለማ ኢንዱስትሪና ኮንስትራክሽን ኮሌጅ ስራ መጀመር ለአካባቢው ወላጆችም መልካም ዜና ሆኗል። በተለይ ከዚህ ቀደም ልጆቻቸውን የቴክኒክና ሙያ ትምህርት ለማስተማር ረጅም ኪሎ ሜትሮችን የሚጠይቅ ነበር። አሁን ግን ኮሌጁ ይህንን እንግልት የሚያስቀርበ መሆኑ ጥሩ አጋጣሚን ፈጥሯል። እጅግ ከፍተኛ ጥቅም አለ። ብዙ ስራ አጦች በዚች ከተማ ውስጥም በዙሪያ ስላሉ የተለያየ የሙያ ትምህርት ተምረው ራሳቸውን ችለው ብቁ ባለሀብት የሚሆኑበት አቅጣጫ የሚያስቀምጥ ትምህርት ቤት ነው። ስለዚህ ለህብረተሰቡ የሚሰጠው ቀላል ነገር አይደለም። ሪቆ ሄዶ ሳውላ ሄዶ ይማር ነበረ። ሪቆ ሄዶ ካምባ የሚባል ቦታ ሄዶ ይማር ነበረ። በተለያየ ክህሎት፣ ሙያና ክህሎት ራሱን አብቅቶ ወጣቱ ከስራ አጥነት እንዲላቀቅ ትልቅ ሚና ይጫወታል ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ኮሌጁን መርቀው ስራ አስጀምረዋል። የለበስነው የጎፋ ባህላዊ አልባስ በዘመነ መንገድ ተሸምኖ በዘመነ መንገድ ደግሞ ተሰፍቶ መልበስ ይፈልጋል ሰው። ለዚህ መሰረቱ የቴክኒክና ሙያ ኮሌጆች ናቸው። ስለዚህ ይሄንን የጋልማ ቴክኒክና ሙያ ኮሌጅ ባጭር ጊዜ ውስጥ ተገንብቶ በክልሉ መንግስት እቅድ ውስጥ ያልነበረ ግን ደግሞ ፍላጎትን ማዕከል አድርገን በፍጥነት ተገንብቶ ወደ ስራ እንዲገባ ሲወሰን በአካባቢ ያለውን ፍላጎትና በተለይ የወጣቶች ቁጥር ታይቶ ፈጥነን የስራ እድል መፍጠር እንዲሆን ማድረግ አለብን። የሚያመርት የሰውን እጅ የማይመለከት የመንግስት ተቀጣሪነትን ማይፈልግ ቁጭ ብሎ ሰርቶ ባለሀብት ሊሆን የሚችል ሰው ማልማት ወይም ማፍራት የሚችል ተቋም እንዲሆን ታስቦ ነው የተሰራ። አዲሱ የደቡብ ኢትዮጵያ ክልል መንግስት በ12 ዞኖችና በ99 ወረዳና የከተማ አስተዳደሮች የተዋቀረ ነው። ክልሉ ወደ 6 የሚጠጉ የክላስተር ማዕከላትንም በውስጡ ያቀፈ ነው። ክልሉ በዋናነት ሲደራጅ እንግዲህ ዋነኛ መግፊያ ምክንያቶች ከነበሩት መካከል የህዝቡ የመልማት ፍላጎት ነው። በዚህ በጋለማ ከተማ የተቋቋመው የጋለማ ኢንዱስትሪያል ኮሌጅም ህዝቡ እያነሳቸው ላሉ የመልማት ጥያቄዎችም መልስ መሰጠት እንደተጀመረ ሁነኛ ማሳያ ነው። ከዛ ውጪ እንደ ካርዞ ያሉ የአካባቢው ወጣቶችም በዚህ ኮሌጅ ተምረው ራሳቸውን ብሎ ማህበረሰቡን ለመቀየር እድልም የሚፈጥር ነው። ለኢቲቪ ዘገባ ዮሐንስ ፍሳ ከጋለማ። የኤሌክትሮ መካኒካል ኢንጂነሪንግ ተማሪ የሆኑ ወጣቶች የፈጠራ ሀሳብ ያላቸውን ተማሪዎች ለመደገፍና ማሽኖችን በሀገር ውስጥ ለማምረት የሚያስችሉ አገልግሎቶችን መስጠት መጀመራቸውን ገለጹ። አገልግሎቱ ሰፊ ሀገራዊ ፋይዳ እንደሚያስገኝም ተገልጿል። መሐመድ ራህመቶ ተጨማሪ አለው። ወጣት የአብስራይ ስማሸዋ ይባላል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት የኤሌክትሮ ሜካኒካል ኢንጂነሪንግ ተማሪ ሲሆን ከጓደኞቹ ጋር በመሆን ችግር ፈቺ የቴክኖሎጂ የፈጠራ አገልግሎት መስጠት መጀመራቸውን ይገልጻል። ሁለት አይነት ከስተመር ሴግመንት አድርገን ነው የምንሰራው። ቤዚክሊ የመጀመሪያው የሚሆነው ከ12 ዓመት ጀምሮ ያሉ ተማሪዎችን እስከ ዩኒቨርሲቲ ያሉ ተማሪዎችን የሚያካትት ነው የሚሆነው። ሌላኛው ደግሞ ማኑፋክቸሪንግ ካምፓኒዎችን። ዋናው ዓላማችን ተማሪዎች አሁን ከረንት ላይ ያለው ነገር ሞር ወደ ሮቦቲክሱ ሞር ወደ ፕሮግራሚንጉ ስለሆነ ከየትምህርት ቤቶች ጋር ኮላብ በማድረግ ሰመር ካምፖችን እንዲሁም ደግሞ እንደ ካሪኩለም ነገሮችን አዘጋጅተን ከትምህርት ቤቱ ፖሊሲ ጋር የማይጋጭ ነገሮችን ለማድረግ ለማስተማር እየጀመርን ነው እና
ሌላው ደግሞ ወደ ሁለተኛ ወደ ማኑፋክቸረር ደግሞ ወደ አምራች ኢንተርፕራይዞች ደግሞ ስንመጣ ለምሳሌ ሲኤንሲ ማሽን አሁን ከረንትሊ በጣም ትሬንድ ሆነ ሲኤንሲ የብረት እና የእንጨት ሲኤንሲ ማሽኖች አሉ። በጣም ዋጋቸው ትልልቅ ነው። ወደ 900 ሺ ወደ ኦልሞስት ወደ 1 ሚሊዮን እንዲሁም የብረቶቹ እንደውም ሌዝ ማሽኖቹ ወደ 1.5 ምናምን ይጠጋሉና ለኢንተርፕራይዞች ይሄን ማሽን የሚፈልጉ እኛ ጋር መምጣት ይችላሉ። እንዴት ነው 60% ይሄ ፍሬም ስትራክቸር ምንለው ነገር አለ የስትራክቸር ወይም ደግሞ የአልጋው መቀመጫው ብረቶቹ እሱን ዲዛይን እናደርግላቸዋለን። ዘን ከዛ በኋላ የሚቀራው ፕሮግራም እንደነው ሞተሮች እነሱን ነው ኢምፖርት ምናደርገው ማለት ነው። ያንን ነገር ካመጣን በኋላ አሴምብል እናረጋለን ኤሌክትሪካል እንትኑን ኢንስታል እናደርጋለን። በቀላሉ ወደ 400 ሺህ አካባቢ ከኛ ክፍያ ጋር በተሳካ ሁኔታ በቅናሽ ያንን ፕሮዳክት ማግኘት ይችላሉ ማለት ነው። ለዚህ ስራ ያነሳሳቸውን ሐሳብና እስካሁን የሰሯቸውን የፈጠራ ስራዎች ወጣት ያብ ስራ ይዘረዝራል። ለምሳሌ የ12 ያክፍል ተማሪዎች ከዚህ ዩኒቨርሲቲ ከመግባታቸው በፊት ስለዚህ ስለ ኤሌክትሮሜካኒካል ላይነን እኛ እንዳልኩ እንደዚህ አይነት ነገሮች ላይ ፕሮጀክቶችን ስለመስራት ዲዛይን ስለማድረግ ስለ ኮምፒውተር ፕሮግራሚንጎች ቢያውቁ ነገ ላይ ኢንጂነሪንግ ላይም ሲገቡ አይቲ ላይም ሲገቡ የተሻለ ነገር ነው ይዘው የሚወጡትና ከወዲሁ እኚህ ነገሮች ወደ ታች ብንሰራ ሞር እንደ ሀገርም የተሻለ ነገሮችን ማግኘት እንችላለን ብለን ስላሰብን የጠብታ መስኖ ሲስተሞችን መጠቀም እንዲችሉ ከወዳ ቀደም እንዳልኩ የፕላስቲክ ሃይላንዶችን ክራሽ የሚያደርግልን ማሽን ሰርተናል። እንዲሁም ደግሞ እንደዚህ አይነት ድሮኖች ስልጠናና የተለያዩ አገልግሎቶችን በተመጣጣኝ ዋጋ እየሰጡ እንደሆነም ተናግሯል። አሁን ላይ የፈጠራ ሐሳባቸው ወደ ጀማሪ ድርጅትነት ወይም ስታርታፕ ማደጉን የጠቆመው ወጣት ያብስራ የጀመሩት አገልግሎት ሀገራዊ ፋይዳው ሰፊ ስለመሆኑም ገልጿል። ፕሮግራሚንግ ላይ ደግሞ በጣም በብዙ ነገሮች ነው እያደግን ያለ ነው። ለምሳሌ AIዎችን በጣም ማየት እንችላለን። ብዙ ነገሮችን ነው እያደረጉ ያሉት እና ሄደን ወደ እንደዚህ አይነት ሲስተሞች ነው የምንሄደው መጨረሻ ላይ እና ከወዲሁ ግን ተማሪዎችን ልጆችን በእንደዚህ አይነት ስኪሎች ካዳበር ናቸው ነገ ከነገ ወዲያ የተሻለች አገርን የተሻለ ቴክኖሎጂ ነገሮችን መጠቀም ወደምንችልበት ደረጃ እንደርሳለን ማለት ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 5ኛ ዓመት የኤሌክትሮሜካኒካል ኢንጂነሪንግ ተማሪዎቹ ወጣት ያብስራና ጓደኞቹ በቀጣይ ስራቸውን በማስፋት የተለያዩ የቴክኖሎጂ ውጤቶችን በማምረት ሰፊ የስራ እድል ለመፍጠር ማሰባቸውንም ጠቅሰዋል። ክቡራን ተመልካቾቻችን የእኩለ ቀን ዜናዎቻችን አሁን ይቀጥላሉ። አሁን ደግሞ ወደ ሳምንቱን በታሪክ ዘገባችን እንሻገራለን። የቻይና አባት በመባል የሚታወቁት ማኦ ዜዶንግ የተወለዱት በቻይናዋ ሁናን ግዛት እንደ አውሮፓውያኑ በ1893 በዚህ ሳምንት ነበር። የቻይና ኮሚኒስት ፓርቲ መሪ የነበሩት ማኦ ዜዶንግ ቻይና አሁን ለደረሰችበት እድገት መሰረት መጣላቸውን የታሪክ ድርሳናት ያወሳሉ። ሩት ወርቁ ተጨማሪ አላት። ማኦ ስልጣን ላይ በወጣ በማግስቱ የመንግስት ስርዓት በህዝቡ ቅቡል እንዲሆን ዋናው ድህነትን መስበር መቻል ብቻ እንደሆነ አመነ። የመጀመሪያውን 5 ዓመት የኢንዱስትሪ ጅማሮችንና ትልልቅ ፋብሪካዎችን ግንባታ መሰረት በመጣል ውጤታማ ፖሊሲን ተግብሯል። በመቀጠልም ዘ ግሬት ሊፕ ፎርዋርድ የተሰኘውን ሁሉን አቀፍ ንቅናቄ በ1958 እስከ 1962 መተግበር ጀመረ። የንቅናቄው ዋና ዓላማም የቻይናን ግብርና መር ኢኮኖሚ በፈጣን የኢንዱስትሪ ነበር። በመጨረሻም የውጭ ዜና፣ እስራኤል በጋዛ በፈጸመቻቸው ጥቃቶች በ24 ሰዓታት ውስጥ ብቻ ከ200 በላይ ሰዎች መሞታቸውን ሐማስ አስታወቀ።